ሰው ኢናፍጋል ወይ የጥንቶች አራዶች የቢያሶች ተዱ ከሚሶች ለእንጀራ ሀገር ተሰደዱ መገን አራት ኪሎ ያራዳው ጆርጊስ ጥንጥጉን አልፌን ያሳናነንዬ ጥንጥጉን አልፌን ደሮ ማነጫነ ጥንጥጉን አልፌ እንደምነው መርኬን ጥንጥጉን አልፌ ሁለት አትላስ ጥቅጥቁና አለፌ ስማው ጣላት ቢሩኝ ስማ አልኳት ሀሳብ ትርፌ እናን የንዴነ እናን የንዴነ ኧረ ዘመድዬ ወይ አዲስ አበባ ወይ አራዳ ሆይ አገር ምንደሰው ይናፍቃል ወይ ኧረ ዘመድዬ እኔ ያሳለፍነው በጥንቱ ዘመን